ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ፓን አፍሪካኒዝም አህጉሪቱን ከድህነት የምናላቀቅበት ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ወጣቶች የነገን ሳይሆን የዛሬቱ አፍሪካ ባለቤቶች በመሆናቸው አህጉሪቷን ማነቃቃት ላይ መስራት አለባቸው ሲሉ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ጥሪ አቅርበዋል። ፓን አፍሪካኒዝም የወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። አንዷለም መናን ዝርዝር ዘገባ አለው። ፓን አፍሪካኒዝም የወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው የፓን አፍሪካኒዝም ትስስርን በመገንባት አፍሪካዊ እውቀትን ማሳደግ በሚል መሪ ሀሳብ ለሶስት ቀናት ይካሄዳል። የድህነት ታሪክና ድርቅ የአፍሪካ መገለጫ ከሆነ ውሎ አድሯል። ይህንን ለመቅረፍ ደግሞ ወጣቶችን ማንቃት አይነተኛ ሚና አለው ያሉት የጉባኤው አዘጋጅ የአፍሪካ ወጣቶች ልማትና ልህቀት ማዕከል ዳይሬክተር ፉአድ ገና፣ ይህ የምናደርገው ውይይት የአፍሪካን ችግር በአፍሪካውያን ለመፍታት ያለመ መድረክ ነው ብለዋል። የወጣቶችን ችግር በወጣቶች መወያየት አለባቸው ተብሎ ይጠበቃል እና የአፍሪካን ወጣቶች ይወያዩበታል፣ ፖሊሲ መካዎች ይሳተፉበታል፣ መንግስት ከፍተኛ ሙያዎች የሚሳተፉበት ፖሊሲ መካዎች ያሉበት ዲስከሽን ይካሄዳል ማለት ነው። ያ ፖሊሲ ዲስከሽን ከተካሄደ በኋላ እንግዲህ የችግሮችን ካባን በኋላ ስለ ፕሮስፔክት እናወራለን ማለት ነው። አፍሪካ ተስፋ አላት። የአፍሪካ ወጣት የነገ ብቻ ሳይሆን የዛሬውም ተስፋ ነው ብለን እናስባለን። በጉባኤው ላይ የተገኙት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ፓን አፍሪካኒዝም አፍሪካን ነጻ ያወጣ አሳቤ መሆኑን ጠቅሰው በአሁኑ ወቅት የአፍሪካ 70% ህዝቧ ወጣቶች በመሆናቸው ይህንን እምቅ ሀብት ችግር ግፋ ሲልም የቴክኖሎጂ ኋላ ቀርነት በፓን አፍሪካኒዝም መንፈስ መፍታት ያስፈልጋል። ይህንን ለመቅረፍ ደግሞ ጥራት ያለው ትምህርትን መሳሪያ አድርጎ በመጠቀም የተሻለች አፍሪካ መፍጠር የግድ ነው። ያ ሲሆን የአፍሪካን አጀንዳ 2063ን ማሳካት ይቻላል ማለት ነው። ወጣቶችም የነገ ሳይሆን የዛሬ የአፍሪካ መሪዎችና ባለቤቶች መሆናቸውን በመረዳት አፍሪካን ማነቃቃት ያስፈልጋቸዋል። አሁን ብንመለከት ከ35 ዓመት በታች እድሜ ያላቸው አፍሪካውያን የአህጉሪቱን 70% ህዝብ ይሸፍናሉ። ይህንን የሰው ሀብት አፍሪካ ካላት እምቅ አቅም ጋር በማጣመር ለአፍሪካ ለውጥ መስራት ያስፈልጋል። የፌዴራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከትላንቶቹ ያለፉ ችግሮቻችን በተግባር በመማር ታላላቅ አባቶቻችን ከቅኝ ግዛት አህጉሪቱ ነጻ እንደወጡ ሁሉ እኛ ደግሞ አፍሪካን ከድህነት ማላቀቅ አለብን ብለዋል። practical lessons learned and wisdom አባቶቻችን ለአፍሪካ ለነጻነቷ ለራስ አስተዳደርና ለእኩልነቷ ራሳቸውን ኢላማ አድርገው ታግለዋል። ከዚህ የተግባር መስዋዕትነት በመማር ሁለተኛውን ፓን አፍሪካኒዝም አፍሪካን ከድህነት ነጻ የምናወጣበት ነው። አሁን እንደ አፍሪካዊ ወጣት በጊዜያችን የመጣብንን ፈተና የመፍታት ኃላፊነት አለብን። We just need to learn from this sacrifice. ይህንን ማድረግ የምንችለው ደግሞ አሁን ካለንበት አስተሳሰብ ስንወጣ ነው። ይህ ጉባኤ ብዙዎቻችን ስለ አፍሪካ በማንሰላሰል እሳቢያችንን እንድናደራጅ እድል ይፈጥርልናል። አሚኮ ያነጋገራቸው የጉባኤው ተሳታፊዎች አፍሪካዊ ትስስርን በማሳደግ የአፍሪካን ችግር ለመፍታት እንሰራለን ብለዋል። ፓን አፍሪካኒዝም ሲባል አፍሪካውያን የተለያየ ካልቸር አለን፣ የተለያየ ፖቴንሻል አለን። ስለዚህ እያንዳንዳችን ያለንን ፖቴንሻል ተሰብስበን አፕሪሺየት ተደራርገን ሼር ማድረግ ቻለን ማለት አፍሪካችን ያለችበትን ይሄ ፖቨርቲ ያለበትን ሲቹዌሽኑ መቀየር እንችላለን፣ አንድነትን ማምጣት እንችላለን። ቺ ነው እኛ አፍሪካውያን በድህነት አረንቋ ታስረን የምንኖረው ነው። ምዕራባውያን ያን የመሰለ እንቁልልጭ እያሉ የሚኖሩትን ህይወት ከኛው ወስደው የኛን ሪሶርስ ወስደው የተሻለችን ሀገር የራሳቸውን ገንብተው ዛሬም እኛን እያባሉ በሰላም እየኖሩ ነው ማለት ነው። ቁሱ ይህንን መቀየርና ወደ ተግባር የመምጣት የወጣቱ አማራጭ የሌለው ትልቅ ወሳኝ ነገር ነው ማለት ነው። በፓን አፍሪካን ውስጥ የምናገኘው ትልቁ ቃል ዩኒቲ ነው እና ዩኒቲ ውስጥ ወይም አንድነት ውስጥ ሁሌም ጥንካሬ አለ እና አንድ ላይ መምጣት ስንችል እና መተባበር ስንችል ማናልፋቸው የሚመስለን ነገሮች ግን አንድ ላይ ስንመጣ ግን ብዙ ማለፍ የምንችላቸው ነገሮች አሉ እና እሱን ነገር በውስጡ አምቆ የያዘ የህብረት የአንድነት መሰረት ነው። የእኛን ዩኒቲ ጠብቀን ፓን አፍሪካኒዝምን ደግሞ እያቀነቀንን ከሌሎች አፍሪካ ሀገራት ጋር ተሳስረን መስራት ቻልን ማለት ብራይት ፊውቸር ፎር ዘ ኔክስት ጀነሬሽን መስራት እንችላለን ማለት ነው። ከዚህ ወጥተን እንደ ሀገር ማሰብ፣ ከሀገርም እንደ አፍሪካ ማሰብ፣ ከአፍሪካም እንደ ኮንቲኔንት እንደ ዓለም ማሰቡ አማራጭ ነው ማለት ነው። ዲያስፖራው በፐብሊክ ዲፕሎማሲው ዘርፍ ስኬታማ ሚና ተወጥቷል ሲሉ የዲያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ተናገሩ። ከኢድ እስከ ኢድ ጉዞ ወደ ሀገር ቤት የተሰኘው መርሃ ግብር የዲያስፖራውን ማህበረሰብ አቅም ከመጠቀም አንጻር ውጤት የተገኘበት ነው ብለዋል። የመርሃ ግብሩ ጣምራ ሰብሳቢ ኡስታዝ አቡበከር አህመድ የዲያስፖራው ፐብሊክ ዲፕሎማሲና የአረበኛ ሚዲያዎች ሚና በሚል ሀሳብ አውደ ርዕይና የውይይት መድረክ ተዘጋጅቷል። ዝርዝሩን ከድል ነሳ መንግስቴ እንከታተል።
የዳያስፖራ ፐብሊክ ዲፕሎማሲና የአረብኛ ሚዲያዎች ሚና በሚል ርዕስ የውይይት መድረክና አውደ ርዕይ የመጀመሪያው ከኤድስ እስከ ኤድ ጉዞ ወደ ሀገር ቤት የተሰኘው ብሔራዊ ንቅናቄ ማጠቃለያ መድረክ በአዲስ አበባ ተዘጋጅቷል። መርሃ ግብሩ ኢትዮጵያውያንና ትውልድ ኢትዮጵያውያን ዳያስፖራዎች የተደረገላቸውን ብሔራዊ ጥሪ ተቀብለው ወደ ሀገራቸው መምጣታቸውን እንዲሁም በሚኖሩበት አካባቢ ለሀገራቸው ብሔራዊ ጥቅም መጠበቅ ከአረብኛ ቋንቋ ጀምሮ ላበረከቱት አስተዋጽኦ እውቅና መስጠትና በቀጣይነት አበርክቷቸው በሚቀጥልበት ሁኔታ ላይ ያተኮረ ነው። ከኤድስ እስከ ኤድ በሚለው ጥሪ ኢትዮጵያውያንና ትውልደ ኢትዮጵያውያን መጥተው ለመላው ዓለም ካሳዩት ትልቅ ሃይማኖታዊ ተግባር ባሻገር ሀገራቸው በተቸገረች ጊዜ እንዲደርሱ በተለይም በአረቡ ዓለም ራሳችንን ከመሸጥና ብሔራዊ ጥቅማችንን ከማስጠበቅ አኳያ ሀገሪቱ በአግባቡ ያልተጠቀመችበትን አቅማቸውን አውጥተው እንዲጠቀሙ በር የከፈተ ነው ሲሉ የብሔራዊ መርሃ ግብሩ ጣምራ ሰብሳቢ ኡስታዝ አቡበከር አህመድ ተናግረዋል። የእርስ በርስ ትስስሩን፣ አብሮነቱን፣ በጋራ መገናኘቱን የሚያሳድግ የሚያጎለብት ዜጎች በሀገራቸው ላይ ለሚደረጉ ጥሪዎች መልካም ምላሽ መስጠትና በሀገራቸው ላይ ተስፋና እርግጠኝነት እንዲኖራቸው ማድረግ በዛ የተሰማቸውን የራሳቸውን ነገርና አስተዋጽኦ ለማበርከት ያደረጉበት እንቅስቃሴ በመሆኑ ይህንን የመተማመንና በሀገራቸው ላይ ኮንፊደንስ እንዲኖራቸው ለሚደረጉ ነገሮች ሁሉ መልካም ምላሽ እንዲሰጡ ያደረገ ትልቅ የሆነ ሂደት ነው። ከዛ ባለፈ እንደ ኢትዮጵያ ካለው ጂኦፖለቲክ አቀማመጧም ሆነ ሂደቷ ጎረቤቶቻችን ዙሪያ ገባውን ባለው ሀገር ውስጥ በተለያዩ ጊዜያቶች የተፈጠሩ የፖለቲካል ቀውሶች፣ አለመግባባቶች፣ በኢትዮጵያ የውሃ ተጠቃሚነት ላይ የተነሱ ጉዳዮችና መሰረታዊ ችግሮቻችን ተብሎ የሚታሰቡት ባህል፣ እምነት፣ ማንነትና ቋንቋ ሊያስተሳስረን የሚችል ትልቅ መሰረት አለን እንደ ሀገር። ያንን ኢትዮጵያ ከእስልምናው ዓለም ጋር ያላትን ቦታ፣ ታሪክ፣ ደረጃ ለዓለም ማሳየትና የማስተዋወቅ የማውጣት ስራ ነው መስራት የተፈለገው። በዛ በላይ በሰፊው ለመስራት ጥረት ተደርጓል። ውጤታማም ነበር ብለን እናምናለን። በመጀመሪያው ሂደት መርሃ ግብር ላይ እንደ ኢስላም የኢትዮጵያ አበርክቶ እስልምና ሲታሰብ ኢትዮጵያን ያለማሰብ ከዛ ውጭ ነው። ስለዚህ ዓለም ላይ የሚገኙ ሙስሊሞች ለኢትዮጵያ እዳ አለባቸው ነው። የኢትዮጵያን ሌላው ገጽታን ለዓለም ማስታወቅ ዓላማ ባደረገው ከኤድስ እስከ ኤድ መርሃ ግብር የዳያስፖራው ተሳትፎ ትልቅ እንደነበር ያነሱት የኢትዮጵያ ዳያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ መንግስት ተቀራርቦ ከሰራና ምቹ ሁኔታ ከፈጠረ በፐብሊክ ዲፕሎማሲ ዘርፍ ዳያስፖራው ሰፊ ሚና ያለው መሆኑን የተረዳንበት ነው ብለዋል። ባለፉት 3 ዓመታት ዳያስፖራው ከመንግስት ጋር ተቀራርቦ በመስራት ከኤምባሲዎች ጋር ተቀራርቦ በመስራት አንድ ትልቅ የሆነ የተከፈተ በር አለ። ይህንን በር በመጠቀም ከዚህ በፊት አሉን ብለን የማናስባቸው አቅሞች እናሳካዋለን ብለን የማናስባቸውን ትላልቅ የዲፕሎማሲ ድሎች ለማሳካት በር እየከፈቱልን ነው። እንወጣዋለን ብለን የማናስባቸው ትላልቅ የዲፕሎማሲ ጫናዎች በምን መንገድ ብንሄድ ይሳካል ብለን የነበረን ስጋት የቀረፈ በዲያስፖራው ማሳካት ችለናል። ዲያስፖራው የአገር ገጽታችን ግንባታ ድልድይ ሆኗል። ማናገር የምንፈልገውን የህብረተሰብ ክፍል ማናገር በምንፈልግበት ቋንቋ እንዲያናግርልን እድል ሆኖናል። በመደበኛ ኤምባሲዎቻችን ልንደርስ የማንችለውን በር በዲያስፖራችን ማንኳኳት ችለናል። እንዲሁም በሚኖርበት ሀገር የተሻለ ገጽታ ለመገንባትም ትልቅ እድል ፈጥሮልናል ማለት ነው። በአዲስ አበባ ዩኒቨርሲቲ የአረብኛ ትምህርት ክፍል መስራችና መምህር የሆኑት ዶክተር መሐመድ ሰይድ አብደላ አረብኛ ቋንቋ በአጼ ቴዎድሮስ ጊዜ እንኳን ሰፊ ትኩረት ይሰጠው እንደነበር አውስተው ይህንን ቋንቋ ተጠቅመው በመላው ዓለም በተለይም በአረቡ ዓለም ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን እንዴት ለሀገራቸው ቆመው እንደተከራከሩ በመረዳት በዚህ ረገድ የሀገራችን መገናኛ ብዙሀን ከእስካሁኑ የበለጠ የቤት ስራ እንደሚጠበቅባቸው አሳስበዋል። ምን ያህል ነው እነዚህ ሚዲያዎች ከቨር የሚሰጡት ሽፋኑ ምን ያህል ነው? በሰዓት ደረጃ ምን ያህል ሰዓት ነው? እንደ ኢትዮጵያ እንዳላት ክብደት ቦታ በአረቡ ዓለም ላይ ያላት ስትራቴጂ ቦታ ላይ ሆነ ያለችው የቀጠናው የመሪነት ቦታ ያላት ሀገር ምን ያህል ነው ሽፋን ተሰጥቶት እየተሰጠ ለአረቡ ዓለም የሚያደርገው? ከሰዓት አንጻር የሚሰጥበት ሰዓትስ የአረቡ ዓለም ሊያየው የሚችልበት ጆሮን የሚሰጥበት ሰዓት ነው ወይ? ይህንን በደንብ በጥናት መሰጠት ይኖርበታል። ስለዚህ ፕሮግራሞች በዲፌንሲቭ ሆኖ ብቻ መቅረብ አይደለም። ኢትዮጵያ ውስጥ ያለውን ጥሩ እይታ፣ የኢንቨስትመንትም ጥሩ አጋጣሚ፣ እነዚህን ሁሉ በደንብ ተቀርጸው ፕሮግራሙን ሰፋ አድርገው በሚዲያ ያለውን የአረብኛ ክፍተት ለማጥበብ መስራት አለበት ብዬ አምናለሁ። የአረብኛ ቋንቋ ተናጋሪዎችና ዳያስፖራዎች ለሀገራቸው በህዳሴው ግድብና መሰል ጉዳዮች ላይ የነበራቸውን ተሳትፎ ያስቃኘ አውደሬና ጥናታዊ ጽሑፎች የቀረቡበት ውይይት የተደረገ ሲሆን አረፋን በማስመልከትም ሁለተኛው ምዕራፍ ከኤድ እስከ ኤድ በቅርቡ እንደሚጀምር ተገልጿል። አሁን ከገባንበት የዘርና የጎሳ አዝቅት የሚያወጣን የሀገር ፍቅር ስሜት ነው አሉ አሚኮ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች። አንድነታችንን በማጠናከር የሀገር ፍቅር ስሜትን ልናጎለብት ይገባል ብለዋል። ተጨማሪውን ብርቱካን ማሞት አቀርበዋለች።
ከታላቋ ኢትዮጵያ ማማ ላይ ወርዶ በዘር በቋንቋና በብሔር መከፋፈል ጎሰኝነትን አንግቦ ሀገር ከመትቀድምበት ስፍራ ላይ ብሔርን ማንገስ የእኔነት ስሜትና ራስ ወዳድነት በታሪኳ ገዝፋ የምትታየውን ሀገር ውጧታል ይላሉ። አማራ ሚዲያ ኮርፖሬሽን ያነጋግራቸው የደብረ ብርሃን ከተማ ኗሪዎች ኗሪዎቹ ወጣቱ በስሜት ከመነዳት መውጣት ይገባዋልም ብለዋል። በመናይበት ሰዓት የሀገር ፍቅር ስሜት ሳይሆን የጎሰኝነትና የጠባብነት የትምክተኝነት የብሔርተኝነት ስሜት ነው ያለው። ይሄ የሀገር ፍቅር ስሜት አይደለም በመሰረቱ። ይሄ ኋላ የሚመጣ ነገር ነው። አንተ ማነህ ቋንቋ፣ አንተ ማነህ ብሔረሰብ፣ አንተ ማነህ የት ነው ምናምን የሚባለው ነገር ሀገር ስትኖሩ ነው። ዝም ብሎ በስሜት መነዳት የሆነ ሰው ከሆነ አካባቢ ይነሳና ሲነዳሽ ሆ ብሎ መሄድ ይሄኛው አያዋጣም። እኔ አሁን ማንም ቢለኝ እኔ የራሴ አቋም አለኝ። ምክንያቱም አሁን ቅድም እንዳልኩሽ ነው ዋጋ ተከፍሎበታል። ስለዚህ ዋጋ የተከፈለው እዚህ ከተማ ላይ ላሉ፣ እዚህ ክልል ላይ ላሉ፣ እዚህ ሀገር ላይ ላሉ ወጣቶች ነው እኛ ዋጋ የከፈል ነው። የሀገር ፍቅር ስሜት የሚኖሩት እንጂ የሚናገሩት ባይሆንም ሀገር ማለት ለእኔ ኢትዮጵያ ደም ናት። ምክንያቱም ብዙ ሰዎች ደም ተውላታል። እኔ በአይኔ በብረቱ አይቻለሁ የደሙ ሰዎች። ስለዚህ ኢትዮጵያ በመላስም በምንም አይደለም በደም ነው ያለችው። በኩራትና በድፍረት የምረግጥባት ምድርና ባንዲራዬን ቀና ብዬ ሳያት ደስ ይለኛል። ኢትዮጵያዊነት መገለጫ ባህሪዋ ምንድነች? ባንዲራዋና ምድሪቷ ነች። እቺን ውበት ምድር ደግሞ እንዳናጣት በጣም በጣም ስለምሰጋ እወዳታለሁ። ሀገሬን በጣም አፈቅራታለሁ። ከምንም በላይ ሀገሬ ካለች ሁሉ ነገር እንዳለ ይሰማኛል። ሁሉ በቃ ሙሉ እንደሆንኩ ይሰማኛል። ሀገሬ ከሌለች ግን አንዷ ለአመልክ ብትሸረፍ አንዱ አካሌ እንደተሸረፈ አድርጌ ስለምቆጥር ኢትዮጵያ ካለች ሀገሬ ካለች በሀገሬ ላይ ኮርቼ ተራምጄ ኮርቼ ሰርቼ ኢትዮጵያን ከምንም በላይ የሀገር ፍቅርን ከምንም በላይ ቅድሚያ የሚሰጠው ትኩረት ነው ብዬ ነው በእኔ አይምሮ ምገምተው። ከገባንበት የጎሳ ዘግት እንድንወጣ ስለ ሀገራችን እንድናስብና እንድንሰራ አንድ የሚያደርገንን ታሪካችንን አንግበን እንድንንቀሳቀስ ገዢውና አንኳሩ ሀሳብ የሀገር ፍቅር ስሜትን ማጎልበት ነው። የሀገር ፍቅር ስሜት ያለው ማንኛውም ሰው ስለ ሀገሩ ቅድሚያ የሚሰጥበት ሰንደቁን ከፍ የሚያደርግበትን መንገድ ይተልማል እንጂ ሀገርን የሚያፈርስበትን መንገድ አይከተልምም ብለውናል ነዋሪዎቹ። ኢትዮጵያዊነት የምትለውን ነገር እናስቀጥል። ኢትዮጵያ ካለች እኛ ከተባበርን ከተፈቃቀርን እኛ አንድ ከሆን ሌላው ምንም አይሰራልንም። ምክንያቱም ሌላው ጥቅም የለውም። መቻቻልን የመሰለ ነገር የለም። ተቻችለንና የግል ጥቅምን ከማሳደድና ግለኝነት ባህሪን ከማጎልበትና ጠባብነትና ብሔርተኝነት እኮ የሚመጣው ግለኝነትና ግለኝነትና የራስ ወዳድነትም የሚፈጥር ነው። ይህ የራስ ወዳድነትን የሚያስፈጥረው ነገር ወደ ሌላ ጎሳ ወደ ሌላ ብሔረሰብ እያቀላቀለ ራስን ስልጣን ላይ ለማቆየት የሚደረግ የከንቶች አመለካከት ነው። ጠላት ደብረ ሲና ድረስ በደረሰበት ሰዓት ላይ ስለ መኖር ስላለመኖር ነበር የምናስበው አይደለ? ዛሬ ደግሞ አማራም ወይም ኢትዮጵያ የምትባሏ ስለ መቀጠልና አለመቀጠሏ ሰከንድ ብለን ማዳመጥ አለብን። የሀገር ፍቅር የሚገለጸው በዚህ ነው። ለዚህ ግን ሁሉም ቁርጠኛ መሆን አለበት። በተለይ ወጣቱ እኔ ብዬሻለሁ፣ እኔ ለራሴ ዝም ብሎ ማየት ሰከን ማለት ጥያቄ ቢኖረኝ እንኳ በይደር ይዤዋለሁ። ሀገር መጀመሪያ ይረጋጋ። ብዙ አይነት ችግር አለብን እኛ፣ የግድብ ችግር አለብን፣ የድንበር ችግር አለብን። ብሔርተኝነት እንደመሆን ማስገባት አያስፈልግም። የሀገር ፍቅር ስሜትን አንግቦ መንቀሳቀስ አሁን ከገባንበት የችግር አዘቅት የመውጫ ትልቁ ብልሃት ነውም ብለዋል። እንደ ሀገር የተከሰተውን የኑሮ ውድነት ለመቋቋም የማምረት አቅምን ማሳደግና የሀገር ውስጥ ምርትን መጠቀም የግድ ነው ሲሉ በደብረ ብርሃን ዩኒቨርሲቲ የምጣኔ ሀብት ምሁራን ተናገሩ። የኑሮ ውድነቱን በዘላቂነት ለመፍታት የግብይት ሰንሰለቱን በማሳጠር አምራችና ሸማቾችን በቀጥታ ማገናኘት ያስፈልጋል ብለዋል። ለዓለም ለይኩን ዝርዝር አለው። የዋጋ ጭማሪ በአንድ ሀገር ውስጥ ያለን የምጣኔ ሀብት እድገትና የገበያ እንቅስቃሴን ከሚያመላክቱ ምክንያቶች ውስጥ ተደርጎ ሊወሰድ ይችላል። ይህ ግን ጤናማ ሲሆን ነው። በአንጻሩ ስርዓት አልበኝነት የንግዱን ክፍለ ኢኮኖሚ ሲቆጣጠረውና የምርት እጥረት ሲከሰት ጤነኛ ያልሆነና የሸማቾችን የመሸመት አቅም የሚፈታተን የዋጋ ጭማሪ ብሎም የኑሮ ውድነት ይከሰታል። አሁን ላይ በሀገራችን እየተስተዋለ ያለው የዋጋ ውድነት ጤናማ ካልሆነው ረድፍ የሚመደብ ለመሆኑ ማሳያዎቹ በርካቶች ናቸው። በደብረ ብርሃን ዩኒቨርሲቲ የእጽዋት ሳይንስ ትምህርት ክፍል መምህርና የሰብል ልማት ተመራማሪው አቶ አበባ አሰፋ እንዲሁም የገበያ አመራር መምህሩ ረዳት ፕሮፌሰር መሐመድ አህመድ እንደ ሀገር ለተከሰተው የዋጋ ንረት የውጭ ተጽዕኖ እንዳለ ሆኖ በሀገር ውስጥ ያለው የገበያ ስርዓት አንዱና ዋናው መንስኤ መሆኑን ይገልጻሉ። ከአምራች ወደ ተጠቃሚ የሚደርስበት የገበያ ስርዓት የለንም። አንዳንድ ውስን ክፍለ ከተሞች አዲስ አበባ ላይ ነው ሙከራ እየተደረገ ያለው። የግብርናው ክፍለ ኢኮኖሚ ኑሮ ውድነትን ባላንስ እንዲያደርግ ከተፈለገ አምራች አለ፣
ነጋዴ አለ፣ ደላላ አለ፣ ተጠቃሚ አለ። እዛ ጋር ያለውን እያንዳንዱን የሚያስተሳስር የስርዓትና ፖሊሲ ዝግጅት ያስፈልጋል። የንግድ ዘርፍ እንደምታውቀው ከግብርና ዘርፍ ቀጥሎ በጣም ከፍተኛ የሆነ የሰው ኃይል የሚሳተፍበት የኢኮኖሚ ሴክተር ነው። አምራቹ ካመረተ በኋላ በተጠቃሚው እስከሚደርስ ድረስ ብዙ መሰረቶችን ብዙ የማርኬት ቻናሎችን አልፎ ነው ተጠቃሚው ጋር የሚደርሰው። ስለዚህ እነዚህ አካላት አንዳንዶቹ ማርኬቱን አቢዩዝ ያደርጉታል። የማይገባቸውን ቫልዩ አድ ያልሰሩትን ያክል መጠቀም የሚፈልጉ አካላቶች እንዳሉ ይታወቃል። እነዚህ እንግዲህ የገበያ አመራሩ በአግባቡ ከተመራ የዋጋውን ሁኔታ ማስተካከል የሚቻልበት ደረጃ ይኖራል ማለት ነው። እንደ ሀገር የተጀመሩ የምርት ማሳደግ ተግባራት ቢኖሩም የተፈጠረውን ችግር መፍታት በሚቻልበት ልክ እንዳልተጓዙና የሀገር ውስጥ ምርትን የመጠቀም ልምዱም የዳበረ እንዳልሆነ የሚያነሱት የዘርፉ ባለሙያዎች ይህንን ማስተካከል እንደሚገባም ይመክራሉ። መሬትን በማስፋት ነው ምርትን የምንጨምረው እንጂ ባለን መሬት ላይ በአመት ሁለቴ በአመት ሶስቴ አምርተን ምርታችንን የምንጨምርበትን ስርዓት ገና በድሁ እየሄደ ነው። የተሻለ አቅም ያላቸው አመቱን ሙሉ የሚፈሱ ወንዞች አሉ። አሁን ጥሩ የሚያቆጠቁጥ የኤክስቴንሽን ስራዎች እየታዩ ነው። በቀጣይ ይሰፋሉ ብለን እናስባለን። ያለንን አቅም አልተጠቀምንም። ያንን ለመጠቀም ደግሞ አምቹ የሆነ የፖሊሲ ስርዓት መኖር አለበት። አስተዋይ መሆን ይጠይቃል። የቁጠባ ባህል በጣም ማሳደግ ያስፈልጋል። የሀገር ውስጥ ምርቶችን መጠቀም በጣም አስፈላጊ ጉዳይ ነው። የሀገር ውስጥ ፕሮዳክትን መጠቀም ሁለት አድቫንቴጆች ናቸው ያሉት። አንደኛ ራሳችን አላግባብ ከሆነ የዋጋ ንረት ራሳችንን እንጠብቃለን። ሁለተኛ ደግሞ በሀገር ውስጥ በከፍተኛ ጫና ውስጥ እያመረተ ያለን ኃይል እንደግፋለን ማለት ነው። ዘመናዊ የንግድ ስርዓት ካለና ነጋዴውም ሚዛናዊ መሆን ከቻለ የተፈጠረውን የዋጋ ግሽፈት መቀነስ የሚቻልበት እድል እንዳለም ይጠቁማሉ። አንዱ የዘመናዊ የግብይት ስርዓት አስተሳሰብ ማህበረሰብ አቀፍ መሆን መቻል አለበት። ሶሳይታል ማርኬቲንግ ነው የሚባለው። የራስን ትርፍ በአንድ በኩል፣ ሁለተኛ የተቋማትን እድገት በሌላ በኩል፣ ሶስተኛው ፒራሚድ የምንለው የሶሳይቲን ዌልቢንግ ሶሳይቲን ጠቀሜታ የሶሳይቲን መኖር ህሉና የማይፈታተን እድገት ነው ይዘን መቀጠል ያለብን። ኮንሱመሮች ወይም ደግሞ ድርጅቶች መኖር የሚችሉት ተጠቃሚዎች እስካሉ ድረስ ነው የሚል አስተሳሰብ ማሰብ መጠንከር አስፈላጊ ነው። ሸማቹ ማህበረሰብ በብልሃት መመራት ይኖርበታል። መንግስትም በነጋዴው ላይ ጥብቅ ቁጥጥር ማድረግ ቀዳሚ ተግባሩ መሆን እንዳለበትም ጠቁመዋል። የህዝብ ለህዝብ ትስስርን የሚያሳድግ አዲስ የአማራ ሚዲያ ኮርፖሬሽን ፕሮግራም ነው። ዶክተር ኢንጂነር ነጋሽ ዋጌሾ ጋር ነው ቆይታ እያደረግን የምንገኘው። አንዱ የሌላው አለቃ ለመሆን የሚያስብ የለም። በህገ መንግስታችሁስ ይህንን ስናደርግ ከስሙ ጭምር ይህን ማሳየት አለብን ነው። ከቦንጋ ዩኒቨርሲቲ ፕሬዚዳንት፣ መሞት ካለባቸው መሞት ያለባቸው እነሱ ናቸው። ኢትዮጵያዊነት እንዲያብብ ኢትዮጵያዊነት በአጭር ቃል ለዓለም ምሳሌ የምትሆንበትን ታሪክ አያቶች ጽፈውልህ ያለፉት አገር ነው። ዛሬ በሰላምና አንድነት አብሮነት ምሳሌ ወደ ሆነው አካባቢ ከፋ ጎንጋ የሚባለው ማን ነው ብትል 11 ልጆች አሉት። ለከፋዎች አብሮነት በመሬታችን ላይ የሰው ቀይ ደም መፍሰስ የለበትም የሚለው ከአማራ ጎጃሜ እኛ ወንድም ነው ጎጆ የሚባል ጎሳ፣ ከጎንደሬ ደግሞ እስቴ ይላሉ እኛ እሸታ ነው የምንለው። ጣፋጭ ቡናችን ከቡና መገኛ ከፋ ጀምረናል። በእግዚአብሔር ስም እየገደሉ ያለው አገራቸውን ነው አባታቸውን። በቀድሞ ቤንች ማጅ ዞን በአሁኑ ደግሞ ቤንች ሸኮ ዞን ሚዛን አማን ከተማ ተገኝተናል። ስፔሻሊ አሁን እኛ ዞን የሚታወቀው ጉራ ፈርዳ ሲባል ነው። አብሮነትን መሰረታዊ የትኛውም ችግር ማጠንጠኛ አመራር ነው ብዙን ጊዜ ማለት ነው። አብሮት ጉዳዮችን ከቦታው በመነሳት የህዝብ ለህዝብ ትስስርን የሚያስቃኝ የአማራ ሚዲያ ኮርፖሬሽን አዲስ ፕሮግራም ሆኖ መጥቷል። እንድትከታተሉ እንጋብዛለን። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሾርክ ተጫነ ነበርኩ። መልካም ጊዜ።